ሰላም ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ እንኳን ወደ መልካም ቲዩብ በሰላም መጣችሁ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ ዛሬም ማሳያችሁ የቅቅል አሰራር ይሆናል አሁን ወደ አሰራሩ እንሄዳለን በመጀመሪያ የሚያስፈልጉን ነገሮችን እንከትፋለን እኔ እዚህ ጋር እንደምታዩት ነጭ ሽንኩርት ዝንጅብልና ቀይ ሽንኩርት አለኝ ነጭ ሽንኩርትና ዝንጅብሉን በደንብ ደቀቅ አድርጌ ከትፋለሁ መክተፍ የማትፈልጉ ሰዎች ካላችሁ መፍጨትም ትችላላችሁ ዋነኛው በደንብ መድቀቁ ነው ዋና ነገር የሚፈልገው ማለት ነው ስለዚህ በደንብ ደቀቅ አድርጋችሁ ከተፉት ወይም ፍጩት ነጭ ሽንኩርትና ዝንጅብላችንን ተከተፍን በኋላ ደግሞ ቀይ ሽንኩርታችንን እንከትፋለን እኔ የተጠቀምኩት አንድ ተለቅ ያለ አንድ ራስ ቀይ ሽንኩርትን የተጠቀምኩኝ እንደዚህ ከታትፈን ከጨረስን በኋላ ብረት ድስታችንን እናግልና 3 የሾርባ ማንኪያ ዘይት እንጨምራለን ከዛም ዘይታችን በደንብ ሲግል ቅድም የከተፍነውን ነጭ ሽንኩርትና ዝንጅብል አድርገን በደንብ እንጠብሰዋለን ለ1 ደቂቃ ለ2 ደቂቃ ያክል እንጠብሰዋለን ነጭ ሽንኩርትና ዝንጅብላችን ሲበስል ቀይ ሽንኩርታችንን እንጨምርና እንጠብሰዋለን ከነጭ ሽንኩርትና ከዝንጅብሉ ጋራ ማለት ነው አሁን ሽንኩርታችን እስከሚበስልልን ድረስ ስጋችንን እናጥባለን ማለት ነው እኔ ለማሳየት ያክል ነው እንጂ ከዚህ በፊት በሎሚ ዘብዝፌ በደንብ አድርጌ አጥቤዋለሁ ያው ለማሳየት ያክል ነው ከላይ ጮማ ካለው ጮማውን አስወግዱ እኔ ጮማ አልፈልግም ከዚህ በፊትም ነግሬያችኋለሁ ስለዚህ ጮማውን አስወግጄዋለሁ ከላይ ያለውን በተቻለኝ መጠን ጮማውን ለማስወገድ ሞክሬያለሁ ከዛም በሎሚ ዘብዝፌ በደንብ አጥቤዋለሁ እንደምታዩት እንደዚህ ንጹህ ነው ብዙ ጊዜ ለቅቅል ስጋ ስናዘጋጅ ባናገነፍለው ጥሩ ነው ከገነፈለ ማለት ነው የሚያስፈልጉን ነገሮች አብረው ይወገዳሉ አንጠፍጥፈን ስንደፈው የገነፈለበትን ውሃ ማለት ነው ስለዚህ ጊዜ ወስደን እንደዚህ በሎሚ በጨው ምናምን ዘብዝፈን በደንብ ብናጥበው ነው የሚሻለው አገንፍለን ከምንደፈው ማለት ነው ስለዚህ እንደዚህ በደንብ አጥቤዋለሁ አሁን በደንብ ሆኖ ነጽቷል ማለት ነው ከዚህ በኋላ ሽንኩርታችን በደንብ ሲበስል ወደ ሽንኩርታችን ጨምረን መጥበስ ነው ማለት ነው አሁን እንደምታዩት ሽንኩርቴ እየበሰለ ነው ከዛም ቅድም ያጠብነውን ስጋ ውሃውን ጭምቅ ያደረግን ማለት ነው ውሃ ይዘን እንዳንሄድ ወደ ሽንኩርቱ እንዳይገባብን ያጠብንበት ውሃ በደንብ ውሃውን ጭምቅ ያደረግን ወደ ሽንኩርቱን ጨምርና ከሽንኩርቱ ከዝንጅብሉ ከነጭ ሽንኩርቱ ጋራ በደንብ እንጠብሰዋለን ማለት ነው ምንም አይነት ውሃ አትጨምሩ እዚህ ጋር ምክንያቱም ስጋው በራሱ ከሽንኩርቱ ጋር ሲጠበስ ውሃ ያወጣል ስለዚህ ያንን ውሃ በደንብ እስከሚመጥ ድረስ ማለት ነው እንጠብሰዋለን እንደዚህ ለ1 ደቂቃ ለ2 ደቂቃ ያክል እየከደንን ከዛ ደግሞ እየከፈትን በመሐከል ያማሰልን እናበስለዋለን በደንብ እንዳልኳችሁ ስጋው ሙቀት ሲነካው ውሃ ስለሚያወጣ ያንን ውሃ እስከሚመጥ ድረስ በደንብ እናበስለዋለን ጊዜ ወስደን ውሃውን በደንብ ከመጠጠ በኋላ ቅመሞቻችንን እናደርጋለን እኔ የተጠቀምኩት ቅመም እርድ ግማሽ ማንኪያ እርድ ሩብ ማንኪያ ኮረሪማ እንዲሁም ሩብ ማንኪያ
ቁንዶ በርበሬን የጨመርኩት። አሁን ደግሞ ከቅመሞቻችን ጋራ እናሸዋለን በደንብ ማለት ነው። ውሃ ሳንጨምር ነው የምናደርገው። ይሄን የምናደርግበት ምክንያት ስጋው ውስጡ ማለት ነው የቅመሞችን የነጭ ሽንኩርት፣ የዝንጅብሉን፣ የሽንኩርቱን የምናደርጋቸውን ቅመሞችን ጣዕም በደንብ እንዲወስድ ማለት ነው ቀድመን እንደዚህ የምንጠብሰው። አሁን እንደዚህ እንደምታዩት በደንብ እንጠብሰዋለን ጊዜ ወስደን እንዳይዝብን ደግሞ ውሃ ስለሌለው ቶሎ ቶሎ ማማሰላችንን አትርሱ። አሁን በደንብ አብስየዋለሁ። ውሃውን መጥቷል። ከዚህ በኋላ የምናደርገው ውሃችንን እንመጥናለን ማለት ነው። ስለዚህ ቅቅል እንደምታውቁት ውሃው በዛ ተደርጎ ነው የሚጨመረው። እኔ እንደምታዩት 2 ብርጭቆ ያክል ውሃ ነው የምጨምረው ማለት ነው። ለዚህ ስጋችሁ ብዙ ከሆነ እና ደግሞ ሽንኩርት ምናምን የጨመራችሁት ነገሮች ብዙ ከሆኑ ደግሞ ውሃውን ጨመር አድርጋችሁ ጨምሩ ማለት ነው። 2 ብርጭቆ ብቻ ላይ በቃው ይችላል። ስለዚህ እንደዚህ ውሃውን እንመጥንና ክድና አድርገን እናበስላለን ማለት ነው። ከመክደኔ በፊት እንደምታዩት የጥብስ ቅጠል አድርጌያለሁ። የጥብስ ቅጠል ከቅቅል ጋራ ሲበስል ጣዕሙ በጣም ነው የሚያምረው። በኋላ ከላይ ስናደርግ አብሮ ስለማይፈላ ማለት ነው ጣዕሙን አይወስደውም። እንደ ዲኮሬሽን ነው የሚሆን ማለት ነው። በኋላ ከበሰለ በኋላ ከላይ ካደረግነው ግን ውሃውን ስንመጥን አብረን አድርገን ከበሰለ ጣዕሙን በደንብ ይወስዳል ማለት ነው። የመጥበሻ ቅጠሉን ጣዕም ስለሚወስድ ስጋውም እንዳለ ቅቅላችን በጣም ነው የሚያምረው። ስለዚህ አብራችሁ አብስሉት። የጥብስ ቅጠሉን ማለቴ ነው። በደንብ አብስሉት፣ አብሮ ይብሰል፣ ጣዕሙን ይወስዳል ማለት ነው። አሁን እንግዲህ ውሃውን መጥኛለሁ። ከዚህ በኋላ በመሃል እያማሰልኩኝ ጊዜ ወስጄ ማብሰል ነው። ቅቅል ለመስራት በጣም ቀላል ነው። እንዳልኳችሁ ትልቁ ሚስጥር የቅቅል ቅድም መጀመሪያ ላይ የምንጠብሰው ነው ማለት ነው። የስጋውን ውሃ እስከሚመጥ ድረስ ቅመሞችን ጨምረን በደንብ የቅመሙን ጣዕም እስከሚወስድ ድረስ የምንጠብሰው ነገር ነው ሚስጥሩ እንጂ ከዛ በኋላ ውሃ ጨምሮ ማብሰል ነው። ምንም አይነት አዲስ ነገር የለውም ወይም የሚያደክም ነገር የሚያለፋ ነገር የለውም። ስለዚህ ውሃ ከጨመርን በኋላ እንዳልኳችሁ እየከደንን በመሃል ደግሞ እያማሰልን በደንብ እናበስለዋለን ማለት ነው። እንደምታዩት አሁን ውሃው ብዙ ነው እንደምታዩት ማለት ነው። በኋላ ሲበስል ግን በጣም ትንሽ ነው የሚሆን። ምክንያቱም ስጋው በደንብ መብሰል ስላለበት ውሃው እየመጠጠ ውሃው እያለቀ ነው የሚሄደው ማለት ነው። ታዩታላችሁ በኋላ ሲበስል ምን ያህል ልዩነት እንዳለው ማለት ነው። እዚህ ጋር ጨው ጨምሬያለሁ። ይኸው እየበሰለ ስለሆነ ውሃው እንደምታዩት እያነሰ ነው። ከማውጣታችን በፊት ማለት ነው ጨው እንጨምራለን። እኔ ግማሽ ማንኪያ ያክል ጨውን የጨመርኩት። እናንተ እንደ ብዛቱ እንደምትሰሩት የቅቅል ብዛት ማለት ነው ይወሰናል። እየቀመሳችሁ ጨምሩ። አሁን እንደምታዩት ቅቅላችን ደርሷል። ልዩት ውሃው እንዴት እንዳነሰ። ከዚህ በኋላ የምናደርገው ያው ማቅረብ ነው ማለት ነው፣ ወይም ለማዕድ ማዘጋጀት ነው። እንደምታዩት በደንብ ነው የበሰለው። ሽታውን በጣም ነው የሚያምረው። ጣዕሙን በጣም ነው የሚጣፍጠው። አያችሁት እንዴት እንደሚያምር። ቅቅላችን እንደዚህ ሆኖ በስሏል ማለት ነው። በጣም ነው የሚያምረው። መጨረሻ ላይ ደግሞ እንደምታዩት ለዲኮሬሽን ማለት ነው እንዲያምር ማለት ለማስዋብ ላይን እንዲያምር ስናቀርብ ላይን እንዲያምር ማለት ነው ከላይ የጥብስ ቅጠል አዲስ የጥብስ ቅጠል ጨምሬበታለሁ። እንደዚህ አድርገን እናቀርባለን ማለት ነው። እንደምታዩት በጣም ነው የሚያምረው። ጣዕሙን በጣም ነው የሚጣፍጠው። ሰርታችሁ ትሞክሩታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ይህን ቪዲዮ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።